ሰላም ተናስተልን ተከታታዮቻችን ካማራብዙአ መገናኛ ድርጅት ማህበራዊ ገጽ ጥቅምት 5 2013 ዓ.ም የዕለቱ ዋና ዋና ዜናዎች እንሆ። በሰሜን ወሎ ዞን በተከሰተው የብርሃን በጣመንጋ ከ286000 በላይ አርሶ አደሮች አስቸኳይ ድጋፍ ያስፈልጋቸዋል ተባለ። ከነሐሴ 28 ቀን 2012 ዓ.ም ጀምሮ በአካባቢው የተከሰተው የብርሃን በጣመንጋ በሰብል በእንስሳት መኖና በቁጥቋጦ ላይ የከፋ ጉዳት እያደረሰ ነው። ስርጭቱን በፍጥነት መከላከል ካልተቻለም ድጋፍ የሚሹ የህብረተሰብ ክፍሎች ቁጥር ይጨምራል ተብሏል። ፈጣንና ሁሉን አውዳሚ ሆነው የብርሃን በጣመንጋ በሰሜን ወሎ ዞን አንዳንድ አካባቢዎች መታየት ከጀመረ አንድ ወር አልፎታል። ባለፈው ዓመት ተመሳሳይ ወቅት በአካባቢው ተከስቶ የነበረው የብርሃን በጣ በወቅቱ 60% የሚሆነው የአካባቢው ሰብል በመሰብሰቡና መጠኑም አሁን ከተከሰተው በእጅጉ ያነሰ ስለነበር የከፋ ጉዳት ሳያደርስ መቆጣጠር ተችሎ ነበር። በሰሜን ወሎ ዞን ራያ ቆቦ ወረዳ በ06 ቀበሌ ተገኝተን ያነጋገርናቸው ወይዘሮ ማሪቱ አያሌውና አቶ አዲሱ አንዳርጌ መንጋውን ለመከላከል የቻሉትን ሁሉ ጥረት እያደረጉ እንደሆነ ነግረውናል። በሰብላቸው ላይ የሚደርስን ጉዳት ለመቀነስ የተለያዩ ባህላዊ መከላከያ ዘዴዎችን እየተጠቀሙ እንደሆነም ተናግረዋል። አርሶ አደሮቹ ያልደረሱ ሰብሎችን ካንበጣ መንጋው ለመታደግ የኬሚካል ርጭትን ለማጠናከርና የደረሱ ሰብሎችን ለመሰብሰብ የሰው ኃይል ድጋፍ ይሻሉ። በራያ ቆቦ ወረዳ የተከስተውን ያንበጣ መንጋ ለመቆጣጠር የተለያዩ ጥረቶች እየተደረጉ ነው። በወረዳው 15 ቀበሌዎች ተከስቶ በ16900 ሄክታር ሰብልና በ30000 ሄክታር መኖ ላይ ጉዳት እንዳደረሰ ከወረዳው ግብርና ጽፈት ቤት ያገኘነው መረጃ ያመላክታል። የሰብል አቅም አላቸው የተባሉትን ሁሉንም ቀበሎች አደርሷል ያሉት የራያ ቆቦ ወረዳ ግብርና ጽፈት ቤት ኃላፊ ሙሉ ጌታ ፈንታው ናቸው። 25000 አባወራዎችና 128000 ቤተሰብ ምርት አልባ መሆኑን ገልጿል። በሰሜን ወሎ ዞን ሀብሩ ራያ ቆቦና ኩባላፍቶ ወረዳዎች ባሉ 35 ቀበሌዎች ላይ የተከሰተው ያንበጣ መንጋ 20470 ሄክታር ማሳ ላይ ያለ ሰብልን ሙሉ በሙሉ ማውደሙን ኃላፊው አስታውቋል። የሰሜን ወሎ ዞን ዋና አስተዳዳሪ ወልደትን ሳይመኮንን ያንበጣ መንጋው በዞኑ ከተከሰተበት ጊዜ አንስቶ አርሶ አደሩ ሙሉ አቅሙን ተጠቅሞ እየተከላከለ መሆኑን ገልጿል። ከጊዜ ወደ ጊዜ እየጨመረ የመጣውን ስርጭት ሙሉ በሙሉ መቆጣጠር ግን እየከበደ መምጣቱን አስታውቋል። እስከ መስከረም 27 ቀን 2013 ዓ.ም ድረስ በተመዘገበው የጉዳት መጠን 286000 አርሶ አደሮች አስቸኳይ ድጋፍ እንደሚያስፈልጋቸው ገልጿል። ያንበጣ ስርጭቱን ሙሉ በሙሉ መከላከል ካልተቻለ ድጋፍ የሚያስፈልገው የህብረተሰብ ክፍል ቁጥሩ ሊጨምር እንደሚችል አስታውቋል። ሰብል በደረሰባቸው አካባቢዎች የሀገር መከላከያ ሰራዊት፣ የክልሉ ልዩ ኃይል፣ የፖሊስ ሰራዊት አባላትና ሌሎች የህብረተሰብ ክፍሎችን በማስተባበር ለመሰብሰብ እየተሰራ መሆኑንም አቶ ወልደትን ሳይ ነግረውናል። ይህ በእንዲህ እንዳለ ዘገባው የሚጠናቀርበት በዚህ ወቅት መጠነ ሰፊ ያንበጣ መንጋ በአዲስ በሀብሩ ወረዳ ተከስቷል። በገጠር የወረዳ ትምህርት ቤቶች ከቀጣይ ሰኞ ጥቅምት 9/2013 ዓ.ም ጀምሮ የሚከፈቱ ቢሆንም ጭንብል በሁሉም ትምህርት ቤቶች ሳይከፋፈል ትምህርት መጀመር እንደሌለበት ትምህርት ሚኒስቴር አሳሰበ። የሚኒስቴር መስሪያ ቤቱ ኃላፊዎች በአዳማ ኢንዱስትሪ ፓርክ እየተመረተ ያለውን የአፍና አፍንጫ መሸፈኛ ምርት ጎብኝተዋል። ለክልሎች በቀጣይ ትምህርት ሲጀመር ለተማሪዎች የሚያገለግል ጭንብል ክፍፍል አድርጓል። የትምህርት ሚኒስተሩ ዶክተር ኢንጂነር ጌታው መኩሪያ የአፍና አፍንጫ መሸፈኛዎችን ለክልሎች ሲያስረክቡ ትምህርት በገጠር ወረዳና ከዚያ በታች ባሉት ትምህርት ቤቶች ጥቅምት 9 ጀምሮ የሚከፈት ቢሆንም ጭንብል ያልተሰራጨባቸው ትምህርት ቤቶች መከፈት እንደሌለባቸው አሳስቧል። ሚኒስተሩ አክለውም ትምህርት በሁሉም የሀገሪቱ አካባቢዎች እስከሚከፈትበት ጥቅምት 30 ድረስ የጭንብል ስርጭቱ እንደሚቀጥል ገልጿል። ትምህርት ቤቶች የኮሮና ቫይረስ ስርጭትን ለመክታት የሚያስችሉ አስፈላጊ ግብአቶችን እንደ ውሃና ሳሙና ማሟላት እንዳለባቸው አሳስበዋል። ውሃ የሌለባቸው ትምህርት ቤቶች አካባቢ ደግሞ ወላጆች ውሃና ሳሙና ለልጆቻቸው ማሟላት እንዳለባቸው ጠቁሟል። የጋዜጠኝነት የልዕቀት ማዕከል ሊገነባ ነው። የጋዜጠኞችን ሙያ አቅም ለማሳደግ የልዕቀት ማዕከል እንደሚገነባ የኢትዮጵያ ብሮድካስት ባለስልጣን አስታወቀ። የማዕከሉን ግንባታ ከ3 እስከ 3 ዓመት ከግማሽ ባለው ጊዜ ለማጠናቀቅ ታቅዷል።
በኢትዮጵያ 13 ዩኒቨርሲቲዎች የጋዜጠኝነት ትምህርት እንደሚሰጡ መረጃዎች አመላክታሉ። የኢትዮጵያ ብሮድካስት ባለስልጣን ምክትል ዋና ዳይሬክተር ወንዶሰን አንዱ ዓለም እንደገለጹት የዩኒቨርሲቲዎቹ የጋዜጠኝነት ስርዓት ትምህርት ተመሳሳይነት ያለውና አንዱ ካንዱ እየገለበጠ የሚጠቀምበት ነው። በዩኒቨርሲቲዎቹ የሚሰጡ የተግባር ትምህርቶች ደካማ መሆን፣ ለስራው የሚያስፈልጉ መሰረተ ልማት አለመሟላትና ትምህርቱ በብቁ ባለሙያዎች ባለመሰጠቱ ተመርቀው የሚወጡ ተማሪዎች የሙያ ክህሎት ችግር እንዳለባቸው ማመላክቷል። ተመራቂ ተማሪዎች የሚያጋጥማቸውን ያቅም ክፍተት ለመሙላት የሚረዳ የጋዜጠኝነት የልቀት ማዕከል እንደሚገነባም አስታውቋል። ማዕከሉ ምሩቃን በስራ ላይ ሆነው ሙያዊ አቅማቸውን የሚያገሉበት ድጋፍ እንደሚያገኙበት አቶ ወንደሰን አስረድቷል። ባለስልጣኑ ማዕከሉ የሚቋቋምበት ትልም ወይም ፕሮፖዛል ከኳታር መንግስት ከአልጀዚራ ብሮድካስት ማሰራጫ ጋር ባለፈው ዓመት ማዘጋጀቱን እንደገለጹ የኢትዮጵያ ዜና አገልግሎት ዘግቧል። የኮሮና ቫይረስ ወረርሽኝ መከሰቱ ስራዎች በሚፈለገው ፍጥነት እንዳይሄዱ ተጽዕኖ ማድረሱን ምክትል ዋና ዳይሬክተሩ አስታውሰው ለማዕከሉ የሚያስፈልግ ቦታ በመለየት ላይ እንደሆነም ጠቁሟል። ለማዕከሉ ግንባታ የሚያስፈልገው በጀት በኢትዮጵያና በኳታር መንግስታት እንደሚሸፈንና ግንባታውን ከ36 እስከ 42 ወራት ለማጠናቀቅ መታቀዱንም ገልጿል። ማዕከሉ ለብሮድካስትና ህትመት መገናኛ ብዙሃን የሚያስፈልጉት መሰረተ ልማቶች እንደሚኖሩትና የሀገር ውስጥና ዓለም አቀፍ ባለሙያዎች ሙያዊ ስልጠና እንደሚሰጥበት አመላክቷል። ዶክተር አረጋዊ በርሄ ሹመት ተሰጣቸው። ታዋቂው ፖለቲከኛ ዶክተር አረጋዊ በርሄ የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ህዝብ የተሳትፎ አስተባባሪ ብሔራዊ ምክር ቤት ጽህፈት ቤት ዋና ዳይሬክተር ሆነው መሾማቸውን የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። ዶክተር አረጋዊ በርሄ የትግራይ ዲሞክራሲያዊ ፓርቲ ትዴፓ ሊቀመንበር ናቸው። ከጥቅምት 9 እስከ ህዳር 9 2013 ዓ.ም ድረስ የእምቦጭ አረምን የመከላከል ዘመቻ እንደሚካሄድ የአማራ ክልል መንግስት አስታወቀ። ከጥቅምት 9 2013 ዓ.ም ጀምሮ ለአንድ ወር የሚቆይ የእምቦጭ አረም የማስወገድ ተግባር እንደሚከናወን የአማራ ክልል መንግስት አስታውቋል። የመጀመሪያው ግብ በአንድ ወር ጊዜ ውስጥ ጣናን ከእምቦጭ በመታደግ ወደ ነበረበት መመለስ መሆኑን ነው የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት የገለጸው። በመግለጫው እንደተመላከተው 4300 ሄክታር የጣና ክፍል በእምቦጭ ተወሯል። 9 ወረዳዎች፣ 3 ዞኖችና አንድ ከተማ አስተዳደርን እንደሚያካልልም ተመላክቷል። ወደ አረም ማስወገድ ስራው ሲገባም ሰው የሚንቀሳቀስበት መንገድ ከፈታ እንደሚከናወንም ታውቋል። ሰው በቀላሉ ተንቀሳቅሶ ለመስራት በሚያስችል መልኩ እንደሚሰራም የኮሚኒኬሽን ጽህፈት ቤት ኃላፊው አቶ ግዛቸው ሙሉነ ተናግረዋል። የክልሉ ገጠር መንገድ ባለስልጣን የቤት ስራ ተሰጥቶት መንገዱን እየሰራ እንደሆነም አስታውቋል። በአንድ ወር ለሚከናወነው የዘመቻ ስራ በቀን ከ250 እስከ 300 ሰው በቀበሌ ደረጃ እንደሚሰማራና የሚያስተባብር የክልልና የፌዴራል አካላት የተካተቱበት ኮሚቴ እንደተቋቋመ አቶ ግዛቸው ገልጿል። አሁን ደግሞ ከውጭ ወዳገኘነው መረጃ እናልፋለን። በሳምባ ነቀርሳ ምክንያት በርካታ ሰዎች እንዳይሞቱ የዓለም ጤና ድርጅት ስጋቱን ገልጿል። የኮሮና ቫይረስ ወረርሽኝ በአሳሳቢነት በቀጠለበት በዚህ ጊዜ የሕክምና ክትትል የሚያደርጉ የሳምባ ነቀርሳ ታካሚዎች ቁጥር በእጅጉ መቀነሱን የዓለም ጤና ድርጅት አስታውቋል። በኮሮና ቫይረስ ስርጭት ምክንያት የሚጣሉ ክልክላዎች ደግሞ ችግሩን ማባባሳቸው ተመላክቷል። በቀጣዮቹ ዓመታት በሳምባ ነቀርሳ ምክንያት የሚሞቱ ሰዎች ቁጥር በከፍተኛ ሁኔታ ሊጨምር እንደሚችል ድርጅቱ አስጠንቅቋል። የጤና አገልግሎት ላይ መስተጓጎል መፈጠሩና የሳምባ ነቀርሳን ለማጥፋት የሚለገሰው ገንዘብ ላይ እጥረት ማጋጠሙም ታውቋል። በአውሮፓውያኑ 2020 የመጀመሪያዎቹ 6 ወራት ከሳምባ ነቀርሳ ታካሚዎች ጋር በተያያዘ የቀረበው ሪፖርት የቁጥጥር ስርዓት መቀዛቀዙን አመላክቷል። ህንድ፣ ኢንዶኔዥያና ፊሊፒንስ ከፍተኛ በሳምባ ነቀርሳ የሚያዙ ሰዎች ቁጥር የሚመዘገቡባቸው ሀገራት ናቸው። በአውሮፓውያኑ 2020 ከ6 ወራት በበለጠ ጊዜ ውስጥ እነዚህ ሀገራት ካለፈው ተመሳሳይ ጊዜ ጋር ሲነጻጸር በበሽታው የሚያዙ ሰዎችን የማሳወቅ ሁኔታቸው ከ25 እስከ 30% አንሷል። ሀገራቱ ከፍተኛ በኮሮና ቫይረስ የተያዙ ሰዎች በማስመዝገብም ይጠቀሳሉ። የሳምባ ነቀርሳ ገዳይ የሆነ ተላላፊ በሽታ ነው። በባክቴሪያ አማካኝነት የሚመጣ ሲሆን በአብዛኛው ሳምባን በማጥቃት በቀላሉ ይሰራጫል። ከአውሮፓውያኑ 2018 እስከ 2019 ድረስ 14 ሚሊዮን የሚሆኑ ሰዎች በበሽታው ተይዘው ሕክምናቸውን እንደተከታተሉ ከዓለም ጤና ድርጅት ያገኘነው መረጃ ያመላክታል ሲል አልጀዚራ በድረገጹ አስነብቧል። ከአማራ ብዙሃን መገናኛ ድርጅት ማህበራዊ ገጽ የዕለቱ ዋና ዋና ዜናዎች ይህን ይመስሉ ነበር። ጤና ይስጥልን።